የብልጽግና ፓርቲ ማዕከላዊ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ ምክክር እያካሄደ ነው። ማዕከላዊ ኮሚቴው የውይይቱ የመጀመሪያ አጀንዳ ያደረገውም ሰሞኑን በጋምቤላ ክልልና በኦሮሚያ ምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን አሳዛኝ ጭፍጨፋና የሽብር ጥቃት ነበር። የኦነግ ሸኔም እና የጋምቤላ ነጻነት ግንባር እና ሌሎቹም የእነሱም ተላላቂ የነበሩትን በጣም ዘገናኝ የሆነ ድርጊት የፈጸሙበት ሁኔታ ነው የነበረው። ይሄ ሕግና ስርዓት ባለበት ሀገር ውስጥ ይፈጸማል ብሎ የማይታሰብ ስለሆነም ቀደም ሲልም የማዕከላዊ መንግስት ማለት ፌዴራል መንግስት የጸጥታ ምክር ቤቱ በወሰነው መሰረት በሁሉም እነዚህ አካባቢዎች እየተፈጸሙ ያሉት ድርጊቶች ቀደም ሲል የተደረገው ኦፕሬሽን በሚገባ ተጠናክሮ መቀጠል አለበት የሚል አቅጣጫ የተቀመጠበት ሁኔታ ነው ያለው። የደረሰውን የሽብር ጥቃት ያወገዘው የማዕከላዊ ኮሚቴው ስብሰባም በንጹሐን ላይ በየጊዜው ጥቃት እየፈጸሙ ያሉ የሽብር ቡድኖች ላይ የተጀመሩ የህግ ማስከበር ዘመቻዎች ተጠናክረው እንዲቀጥሉ በውይይቱ አቅጣጫ አስቀምጧል። መንግስት መስራት ያለበትን መስራት አለበት። ማዕከላዊ ኮሚቴውን በያለበት የማዕከላዊ ኮሚቴ አባሉ ከወረዳ ጀምሮ ከዞን ክልል ላይ ከተማ ላይ ያሉ ናቸው። ፌዴራል ላይ ያለ ብቻ አካል አይደለም። እዚህ ያለው ሁሉም አካባቢው ላይ መውሰድ ያለበትን ጠንከር ያለ ቆረጥ ያለ እርምጃ ከወሰደ፣ መስራት ያለበትን ስራ ከሰራ እንደዚህ አይነቱ አሳቃቂና አሳዛኝ የሆኑ ድርጊቶች ሊደገሙ አይችሉምና እዛ ላይ መስራት እንዳለብን በማንሳት ነው ሁነቱን አውግዘን ስብሰባችንን የጀመርነው። የመንግስት የመጀመሪያ ኃላፊነቱ የዜጎችን ደህንነት ማስጠበቅ እንደሆነ፣ ለዚህም በየደረጃው ያሉ አመራሮች በኃላፊነታቸው ልክ ተጠያቂ የሚሆኑበት አሰራር እየተዘረጋ ዜጎች ለሰላማቸው ከመንግስት የጸጥታ መዋቅር ጋር በጋራ የሚሰሩበት አካሄድ ሊዘጋጅ እንደሚገባው ማዕከላዊ ኮሚቴው አቅጣጫ ማስቀመጡን አባላቱ ተናግረዋል። የምንፈልገው በሀገር ውስጥ ሰላም፣ ደህንነት እንዲኖር ስለሆነ እነዚህ የጥፋት ኃይሎች ላይ ከዚህም የበለጠ የህግ የማስፈጸም ስራዎች እንዲቀጠሉ ነው። ህዝባችን መረካት ካለብን ወይም የህዝባችን ደህንነት መጠበቅ ካለብን መንግስት የህግና ስርዓት የማስከበር ትልቁ ኃላፊነትም ጭምር ስለሆነ በዚሁ በተጠናከረ መልኩ እንዲሄድበት የማዕከላዊ ኮሚቴም አቅጣጫ የሰጡበት ሁኔታ ነው ያለው። የመጀመሪያም የመጨረሻም ስራችን ሆኖ ልንይዘው የሚገባው እንደ ከፍተኛ አመራር ከምንም በላይ የሰላሙ ጉዳይ መሆኑንና እዛ ላይ መንግስት የጸጥታ ኃይልን በየቤቱ በመመደብ ወይም በየከባቢው በመመደብ የሚወጣው ሳይሆን ሁሉም ሰው የሰላም ባለቤት በመሆን ሁሉም ሰው የሰላም አምባሳደር በመሆን በተለይም አመራሩ የሚለውና የሚያደርገው ነገር የሚናገረውና የሚተገብረው ነገር በባለቤትነት ተጠያቂነትን እያረጋገጥን መሄድ እንዳለብንና የህግ የበላይነትን ማስፈን እንዳለብን፣ ይሄ ከሆነ ብቻ የኢኮኖሚው ይሄ ከሆነ ብቻ የማህበራዊ ችግር ሊፈታ እንደሚችል እያየን ያለንበት ሁኔታ ነው ያለው። በንጹሐን ዜጎች ላይ የደረሰው ጥቃት እጅግ ዘግናኝና አሳዛኝ ነው ያለው ማዕከላዊ ኮሚቴው ጥቃቱን በማውገዝና ዳግም እንዳይፈጸም በማድረግ ረገድ በአመራር ደረጃ ከፍተኛ ቁርጠኝነት መፈጠሩን፣ ይህም ችግሩን ከስር መሰረቱ ለመፍታት እድል የሚፈጥር እንደሆነ አንስቷል። በዜጎቻችን የደረሰውም ጉዳትም ከመቼውም ጊዜ በበለጠ ኢንተርናላይዝ ስላደረግን አይ ቲንክ ይሄ ብሬክስሩ የሚያመጣ ይመስለኛል፣ መሰረታዊ ብሬክስሩ የሚያመጣ ይመስለኛል። ፓርቲው እንደዚህ አይነት ነገር የታገሰ መሄድ አይፈልግም የሚል ቁርጠኛ የሆነ ኮንሰንሰስ ላይ ደርሰናል። ስለዚህ አይነው ህዝባችን ሀዘን ላይ ነው። የደረሰው ነገር ከባድ ነው፣ ይገባናል። በዚህ ምክንያት ዜጎች ሊበሳጩ ሀዘን ሊሰማቸው ይገባል። ግን ደግሞ እንደዚህ አይነት ችግሮች አበርትተው ኢትዮጵያ በፈተና ያለፈች ሀገር ነች። ከዚህም የከበደ ብዙ ፈተናዎች አጋጥመውናል። እነዚህ ፈተናዎች ግን አንበርክከውን በሀገራችን ተስፋ እንድንቆርጥ ሳይሆን አንድ ላይ ቆመን ችግር ሲኖር ይበልጥ የምንሰባሰብ ህዝቦች ነው። ስለዚህ ከመቼውም ጊዜ በላይ አንድ ላይ በመሆን አንድነታችን የሚፈልጉ ኃይሎች ቅስም ልንሰብር ይገባል የሚል አጠቃላይ እንደዚህ አይነት መንፈስ ያለው ውይይት ነው እና አይ ቲንክ የፖለቲካል ኮሚትመንት ከስብሰባ በኋላ መሬት ላይ ለውጥ ያመጣል። ኦፕሬሽኑ የሚሊተሪ ኦፕሬሽኑ እየሄደ ነው። ሁለቱ ሲናበብና ሲዋሃድ በጣም ከፍተኛ ልዩነት ያመጣል። የማዕከላዊ ኮሚቴው ከሰላምና ጸጥታ ጉዳዮች ጎን ለጎን በአገሪቱ ያሉ እየተሰሩ ያሉ ጉዳዮች ላይም ምክክር እያካሄደ ነው።